ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ዛሬም ቆንጆ የሆነ በአታክልት በዶሮ አድርገን ለየት ያለ ምግብ አብረን የምንሰራ ይሆናል። በመጀመሪያ ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ አዳዲስ ነገር እንዲደርሳችሁ የደወል ምልክቷን እየተጫናችሁ የቤተሰቤ አባል ሁኑ በማለት በትህትና ጠይቃለሁ። ወደ አሰራሩ እዚህ ጋር ድንቻችንን እጥብ አድርገን አዘጋጅተናል። እንቀቅለዋለን። እሱን እስከምንቀቅል ድረስ ደግሞ እዚህ ጋር ቺክን ብረስት አለኝ። በሎሚ በጨው በደንብ አድርጌ ዘፍዝፌዋለሁ። እሱንም በደንብ አድርገን አጥበን እንገናኛለን። ድንቻችንን እንቀቅለን። እሺ ተመልካቾቼ ድንቻችንን በዚህ መልኩ ቀቅለን ልጬ ምናምን አዘጋጅቻለሁ። ዶሮም በደንብ አድርጌ አጥቤዋለሁ። እዛ ጋር የሚያስፈልገንንም አታክልት አዘጋጅቻለሁኝ። ወደ ስራችን እንሂድ። ዶሮአችንን በዚህ መልኩ ከፍ ከፍ አድርገን በዚህ መልኩ እንከትፋለን። እንዲህ ዶሮአችንን ከከተፍን በኋላ ብረት ድስታችንን አግለን ዘይታችንን እናደርጋለን። እንደዚህ ትንሽ ክድን እናደርገዋለን። ብቻውን ትንሽ ውሃ ወጥቶን እንዲጋል ያደርጋል። ብረት ዘይት ያርገን ክድን እናደርገዋለን ማለት ነው። ዶሮአችን በሰል እስኪልልን እንዲህ ሽንኩርታችንን ከፍ ከፍ አድርገን እንዲህ በዚህ መልኩ እንከትፋለን። ነጭ ሽንኩርትም እንደዚህ አንድ 3 ራስ 4 ራስ አብረን ሰንጠቅ ሰንጠቅ እናደርጋለን። የፈረንጅ ቃሪያ ባለን ከለር እንዲህ ዶሮ ትንሽ ጥብስ ካለልን በኋላ ከተፈተነው ሽንኩርት እንጨምራለን። ከተፈተነው የፈረንጅ ቃሪያ እንጨምራለን። እዚህ ጋር ደግሞ የፓርስሊ ቅጠል መጥቆና አዘጋጅቻለሁ። እሱንም እንደዚህ እንከትፋለን። የፓርስሊ ቅጠላችንን እንጨምራለን። በደንብ እናጠባልቀዋለን።
የሚያስፈልጉንን ቅመሞች ደግሞ እንጨምራለን። ብላክ ፔፐር፣ በትንሽ ማንኪያ አንድ ማንኪያ እና 7 አይነት የተደበላለቀው ቅመም። እቃውን ከፈለጋችሁ ይሄ ነው። የነጭ ሽንኩርት ፓውደር እና ይሄ እርድ፣ ጨው ይዘን በደንብ እናደባልቀዋለን። እንደዚህ ቅመማችንን ካደረግን በኋላ ትንሽ ክድን አድርገን እናበስላለን። እሺ ዶሮአችንን ቅንስ አድርጌው አንድ ቁጥር ላይ አድርጌዋለሁ። እስካሁን ደግሞ ድንቻችንን የቀቀልነውን እንዲህ ስላይስ እንዲህ እንከትፋለን። በዚህ መልኩ ከትፈን እንጨርሳለን። አሁን ደግሞ ቲማቲማችንን እዚህ ጋር እንፈቀፍቃለን። እንዲህ ቲማቲማችንን ፈቅፍቀን አንድ ማንኪያ ደግሞ የቲማቲም አንድ ማንኪያ ሞላ ያለ የቲማቲም ድልሃችን እናደርጋለን። ትንሽዬ ዘይት፣ ኦሊቭ ኦይል፣ ትንሽ ብላክ ፔፐር፣ የነጭ ሽንኩርት ፓውደርም ትንሽዬ እና ሚክስ የሆነ 7 አይነት ቅመም ማለት ነው አረኩኝ። ትንሽዬ ፓርስሊ ቅጠል ከተፍ ያለው እሱን አደርጋለሁ። ትንሽዬ ጨው ደባልቀዋለን። በደንብ እናደባልቀዋለን። እንደዚህ በደንብ ካደባለቅን በኋላ ኦቨን ውስጥ የምንከትበት እቃ ላይ ገልብጠን እናዘጋጀዋለን። እንዲህ ዙሪያውን እንለዋለን። እንደዚህ እናዳርሰዋለን። ከዛ የቀቀልነውን ድንች ማነጠፍ ነው። እንዲህ ያደረግን እንደረድራለን። እንዲህ ድንቻችንን ካነጠፍንና ከደረደርን በኋላ ዶሮአችንን ከላይ እናደርጋለን። እንዲህ ዶሮአችንን አድርገን ዙሪያውን እንደዚህ እናዳርሰዋለን ማለት ነው። እንደዚህ አስተካክለን አሁን ነጭ ሶሳችንን ደግሞ እንሰራለን ማለት ነው። እሺ አሁን ነጭ ሶሳችንን እንሰራለን። እዚህ ጋር የገበታ ቅቤ አንድ ሾርባ ማንኪያ አረኩኝ። ቅልጥ ሲልልን 2 ሾርባ ማንኪያ ዱቄት አደርጋለሁ። አንድ ብርጭቆ ወተት ጨምራለሁ። ሚክስ እናደርጋለን። ጨምር ትንሽዬ ብላክ ፔፐር እና
የነጭ ሽንኩርት ፓውደር ትንሽ ጨው ደግሞ እናደርጋለን። ውፍር እስኪልልን እናማስለዋለን። በቃ ደርሶልናል። ጋዛችንን እናጠፋና ካወጣን ጋዛችንን ካጠፋ አንድ እንቁላል እንጨምረን ከልተው እናማስለዋለን። ከጋዛችን ላይ ካወረድነው በኋላ ማለት ነው። ሬዲ ሆኖልናል። አሁን ሶሳችን በቃ ይበቃዋል። አሁን ነጭ ሶሳችንን ከላይ እንዲፍስስ እናደርግና እናዘጋጃለን። ሙሉ በሙሉ እንደዚህ ሽፍን እናደርገዋለን። ነጭ ሶሳችንን እንዲህ በደንብ ከሸፈን በኋላ ሙሉ በሙሉ ሞዘሬላ ቺዝ ከላይ እንዲህ ንስንስ እናደርግበታለን። እንደዚህ ሞዘሬላ ቺዛችንን ካደረግን በኋላ ቀደም የከተፍነው ስላይስ የከተፍነው ድንች አለ። እሱን እንደዚህ እዚህ ጋር ደግሞ ዝኩኒ ከትፍ ያለው አንድ ድንች፣ አንድ ዝኩኒ፣ አንድ ቲማቲም እያደረግን እንደረድራለን። እንዲህ እያደረግን እንደረድራለን። እንደዚህ አድርገን ከደረደርን በኋላ ከላይ አሁንም ትንሽዬ ሞዘሬላ ቺዛችንን ንስንስ እናደርግበታለን። ይሄ በዚህ መልኩ እንደዚህ አዘጋጅቻለሁ። አሁን ኦቨናችንን በእኔ ኦቨን ያው በ180 ነው ለኩሰው ለኩሻለሁ። ኦቨን ውስጥ ከተን ለግማሽ ሰዓት እናበስለዋለን። ለምን ድንቹም የበሰለ ስለሆነ ዶሮም የተጠበሰ ስለሆነ ብዙ አይፈልግም። ከግማሽ ሰዓት በኋላ በስሎ ደግሞ እንገናኛለን። እሺ ተመልካቾቼ ምግባችን በዚህ መልኩ ደርሶልናል። አሪፍ ሆኖልናል። እንደምትወዱት ተስፋ አደርጋለሁ። ልጆችን በጣም ስለሚወዱት ስሩና ሞክሩት። ትወዱታላችሁ። ከወደዳችሁ ላይክ አድርጉ። አስተያየታችሁን ኮሜንት ላይ አድርጉ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በያለንበት ይጠብቀን። ሀገራችንን ሰላም ያደርግልን። ሰላም ሁኑ። ቻው ቻው። ባይ ባይ።